እሺ ደጀንገ በመስቀል በሪዮ ኦሎምፒክ የኢትዮጵያ 5000 ሜትር ወንዶች ቡድን አባል ሆነ ዝግጅት ያደረክ ይገኛልና የሪዮ ኦሎምፒክ ዝግጅት እንዴት ነው? በጣም ጥሩ ነው። ከሌላ ጊዜ በተሻለ ዝግጅታችን ያደረግን ነው። በቡድን ሆነን እየሰራን ነው። ጥሩ ነገር ለመስራት ጥሩ ውጤት ለማምጣት በተለይ ደግሞ ለማሸነፍ ሁላችንም በጋራ ሆነን እየሰራን ነው። ውድድሮችም ያው አመቱን ጠንካራ ውድድሮች አብረን ስናደርግ ነበረ። ከኬንያዎችም ከሌሎችም እና ጥሩ ውጤት ያላቸው ልጆች ናቸው ተመርጠው እዚህ በአንሺ ላይ በተለይ ወደ ሪዮ እንዲሄዱ የተደረገው እና በጋራ ሆነን እየሰራን እዛም የተሻለ ውጤት ለማምጣት ጥሩ ዝግጅት እያደረግን ነው። ወደኋላ እንመልስና ከአራት አመት በፊት ያው ለንደን ላይ ብር ሜዳሊያ አሸናፊ ነበርክ በኦሎምፒክ። እዛ ውድድር ላይ ወርቅ ሜዳሊያ ማግኘት የምትችልበትም አቅም ነበረ እና ያንን ውድድር ስታስበው ምን ስሜት ይሰማል? ወደኋላ መለስ ብለህ ያው እንግዲህ የኋላውን ባይመለስ ወደፊቱ ምን ያለው ነገር ዘንድሮም ጥሩ ነገር ለማምጣት በተለይ ደግሞ ያጣሁትን ነገር ለማግኘት እየሰራሁኝ ነው። እንግዲህ ያው የተሻለውን ነገር ያ በተለይ የተሻለኝ አቅም ደግሞ ያጣሁትን ነገር ለማምጣት ከፍተኛ ጥረት አደርጋለሁ። ያው ሁላቸውም ተፎካካሪዎች ናቸው። በተለይ ከኛ ሀገር የሚሄዱ አትሌቶች ሁላቸውም ለአሸናፊነት ነው እንትን የሚሉት። ዘንድሮ ባሳዩት ብቃትም ጥሩ ውድድሮችን አሸንፈው ጭምር ነው የመጡት እና እነሱን ለማሸነፍ ነው የሚሄዱት። ያው እኔም እነሱንም ጭምር ሁሉንም ለማሸነፍና ወርቁን ለማግኘት የተቻለኝ ሁሉ አድርጋለሁ። እንግዲህ ከእግዚአብሔር ጋር የሚሆነውን ደግሞ አብረን እናየዋለን። ለንደን ውጤቱን ያጣህበት ያው መጨረሻ ዙር ላይ የተፈጠረ ቦታ አያያዝ ስህተት ነበረ እና ያንስ እንዴት አስበዋለህ? ያንን ስህተት ላለመድገም ምን ያህል የታክቲካል ዝግጅት አድርጋል? ጥሩ ነው። በተለይ ቴክኒካል ጉዳይ ላይ ጥሩ ዝግጅቶች እያደረኩኝ ነው። ያው ዘንድሮ እንደዚህ አይነት ነገር ይገጥመኛል ብዬ አላስብም። ቀድሞ የመምጣት ነገር ሊኖር ይችላል ብዬ አስባለሁ። በተለይ በቲም ጥሩ የቡድን ስራ የመስራቱ ነገር ከተፈጠረና የቲም ስፕሪንት ካለን ቀድመን የምንወጣበት አጋጣሚ ሊኖር ይችላል ብዬ አስባለሁ። ያ ነገር ባይሆን እንኳን እንደዛ አይነት ነገር ውስጥ እገባለሁ ብዬ አላስብም። እንግዲህ ከለንደን ኦሎምፒክ በኋላ ብዙ ጊዜ አቋም የመውጣት የመውረድ ነገር ይታይበት ነበረና ከአራት አመት በኋላ በኦሎምፒክ ሲዝን እንደገና ወደ ጥሩ ብቃት ተመለሰ። ድጋሚ የብሔራዊ ቡድን አባል መሆን ይችላል እና እንዴት ነበር ከለንደን ኦሎምፒክ እስካሁን የነበረው ጊዜ? ያው ከለንደን ኦሎምፒክ የነበረው በሚቀጥለው አመት ወደ 10000 የመውጣት ፕላን ነበረኝ እና ከ5000 ወደ 10000 ስወጣ የነበረኝ ጊዜ አጭር ነበረ። በጣም ጥሩ ትሬኒንጎችም ወይ ደግሞ አስፈላጊ የሆኑ ዝግጅቶች ሳላደርግ ነበር ወደ 10000 የወጣሁት እና በጊዜውም የነበረውን ጊዜም አንጻር ብዙም ኢፌክት ባለለውም ጥሩ ውጤት አላመጣሁም። ከዛ በሚቀጥለው አመት የዓለም ኢንዶር ሻምፒየን መጥቶ ነበር። እሱንም ጥሩ ፍክክር በማድረግ ነሐስ ማግኘት ችያለሁ እና እንዳልኩም እንደምፈልገውም ባይሆን ያው እንደ ስፖርት የወጣም እንደ ወጣት የወጣም እየገባህም ግን ያው ከአሁን ከመስመሩም አልወጣሁም ነበር። ግን ዘንድሮ ደግሞ የተሻለ ነገር ሆነ መጥቻለሁ። ኦሎምፒክ ደግሞ ምን እንደሚሆን እንግዲህ እኔም በጉጉት ጠብቀዋለሁ ማለት ነው። ለለንደን ኦሎምፒክ በ5000 ሜትር በጣም ከፍተኛ ብቃት ከነበራቸው አትሌቶች አንዱ ነበርክ እና አሁንም በዛ አይነት የብቃት ደረጃ ላይ እገኛለሁ ብለህ ታምናለህ? አዎ ጥሩ ላይ ነኝ ብዬ ነው የማስበው። ከልጆች ጋር ባደረኩት ውድድሮች ውድድሮች እና ራሴን በፈተሽኩበት ጥሩ ላይ ነኝ። ያስልጠኝ ይችላል ላሸንፍበት የምችል ብቃት ላይ ነኝ ያለሁት ብዬ ነው የማስበው። በተቀሩ ጊዜያትም ጥሩ ትሬኒንጎችን ሰርቼ ያው እንግዲህ እዛ የሚሆነው ለማየት ወደ ሪዮ እሄዳለሁ ማለት ነው። እኔም መልካም እድል እመኝልሃለሁ። አመሰግናለሁ።